ዛሬ በኢትዮጵያኖችና በኤርትራን ወገኖች እንደዚሁም ከ300 ሚሊዮን በላይ የክርስትና የእምነት ተከታዮች ዘንድ በታላቅ ድምቀት የሚከበረው የበዓለ ትንሳኤ ክብረ በዓል በመከናወን ላይ ይገኛል። በዓሉን ለምታከብሩ አድማጮቻችንና ወገኖቻችን በቅድሚያም እንኳን አደረሳችሁ በማለትም ከትንሳኤ በዓል ጋር ተያያዥነት ያላቸው አገራዊና ዓለም አቀፋዊ ክንውኖችም ሃይማኖታዊ ጉዳዮችንም እንዳሳለን መልካም ቆይታም አብረን እንዝለቅ። በአፍሪካ ሀገር ውስጥ በቀኝ ግዛት ቀንበር ያልወደቀች ብቸኛው አገር የአይሁድ የክርስትናና የእስልምና እምነቶችን በዋነኛነት በመቀበል የተለያዩ እምነቶችም ተቻችለው ለዘመናት እንዲኖሩ ያደረገች የራሷ ፊደል የቀረጸች የራሷ ያናኗር ዘዬ ያላት ኢትዮጵያ የክርስትና እምነትንና የእስልምና እምነትን በመጀመሪያም ከተቀበሉ የዓለማችን ቀዳሚ አገራት መካከል አንዷ ስለመሆኗ ታሪክ በስፋትም ይናገራል። ኢትዮጵያን የክርስትና እምነት ተከታዮችም ላለፉት 55 ቀናትም ራሳቸውን ከእንስሳትም ተዋጽኦ አልሚ የምግብ አይነቶች ከሆኑትም ከስጋ ከቅቤ ከእንቁላል ከወተት ከአይብ ከመሳሰሉት በማቀብ በጾም በመትጋትም ከፈጣሪያቸው የደህንነትን የሰላም የጤንነትንና የበረከት ምልጃም ሲጠይቁ በመቆየትም በእምነቱ ተከታዮች ዘንድ ለእምነቱ መሰረት የሆነው 40 ቀናትና 40 ሌሊት በገዳመ ቆሮንቶስ በመጾም በዘመኑ ከተወገዘው መስቀል ላይ በመሰቀል ራሱን በገዛ ፍቃዱ አሳልፎ በመስጠትም በሶስተኛው ቀን ሙትን ድል በመንሳትም ትንሳኤ ሙታን መኖሩን ያበሰረው የጌታ የኢየሱስ ክርስቶስ መከራውን በማሰብ ትንሳኤውንም በማሰላት ደስታቸውን የሚገልጹትም ለክርስትና እምነትም መሰረት የሆነው ትንሳኤን የሚያከብሩበትም ታላቅ በዓል ነው። የጌታ የኢየሱስ ክርስቶስ ትንሳኤ በዓል ሲከበር እንደምነቱ ተከታዮችም የታላቅ ደስታና የፌሽታ ዕለት መሆኑ ባይካድም በኢትዮጵያ ውስጥ የተፈጠሩ ሰው ሰራሽና ተፈጥሯዊ ችግሮች ሳቢያ ዜጎች በገዛ አገራቸው የመኖራቸው ዋስትና ከአደጋ ውስጥ ገብቶም በሺዎች የሚቆጠሩ ወገኖቻችን ሕይወታቸውን ባጡበትም ቤት ንብረታቸውን ጥለው ለስደት በተዳረጉበት በዚህ አሳዛኝና አጠያቂ ወቅት ላይ የፋሲካ ወይም የበዓለ ትንሳኤን ማክበር በብዙ መልኩ ልብን ክፉ ኛም ይሰብራል ደስታችንም ጎዶሎ አድርጎታል። ለችግሮቹ በቀጥታም ተገላጭ ያልሆኑ የእምነቱ ተከታዮችም ቢሆኑ አገሪቱ የተከሰተው የኑሮ ውድነትም የመሰረታዊ ፍጆታ አቅርቦት ከመቼውም ጊዜ በከፋ እጥረት መከሰቱና ዛሬ ለሚከበረው ታላቅ በዓል ግብአት የሆኑትም እንደ ዶሮ እንደ በግም እንደ በሬም ለሸማቹ የመግዛት አቅም ብርቱ ፈተና የመፍጠራቸው ጉዳይ አብዛኛው ኢትዮጵያዊ የእምነቱ ተከታይ ፈጣሪ ሆይ የገዘፈና የከፋ ጊዜ አታምጣ ብን በዚህ ለፍልን በማለትም በዓሉን በደስታ ከመሳለፍ ምሬቱን እንዲገስፈባቸው አስገድዷቸዋል። ለዚህም ሲባል የእምነቱ አባቶችም በዓለ ትንሳኤውን ስናከብር ጌታ ኢየሱስ ክርስቶስም የተከተለውን እና በተግባር ያሳየውን ለእኔ ለኔ ማለት ሳይሆን ለእኛ በማለትም በሁሉም መስክ ያለው ለሌለው የተደላደለው ለተገፋው ወገኑ እንዲቆም አበክረው ሲመክሩ ተስተውለዋል። የበዓለ ትንሳኤው ወይም የፋሲካ በዓል በእምነቱ ተከታዮች ዘንድም ጨለማው፣ ህመሙም፣ ጭንቀቱ ሌላው ቀርቶ ሞት ሳይቀር በኢየሱስ ክርስቶስም ትንሳኤ ድል የተነሳበት ታላቅና መሰረታዊ በዓል ሲሆን ይህንንም በዓል ዛሬ በዓለማችን ላይ ከሩሲያም እስከ ግሪክም ከኢትዮጵያ እስከ ኤርትራም ከሶሪያም እስከ ግብጽም ከእስራኤል እስከ ህንድም ከአርመን እስከ ሊባኖስ በሚገኙ በመቶ ሚሊዮኖች የተቆጠሩ ምዕመናኖችም የተስፋ ብርሃን ምርኩዝ በማድረግም በትንሳኤው ጌታ የታወጀ ሰላምን ዋጋን በጥሞናም እንዲመለከቱም ወይም እንዲያጣጥሙ አድርጓቸዋል። በዓለማችን ላይ የዛሬ አንድ ዓመት የተከሰተው የኮሮና ቫይረስ ወረርሽኝ ጥቃቱናም ስጋቱም ሙሉ በሙሉ ባልተወገደበትም ይበልጡንም ኢትዮጵያን ጨምሮ በአንዳንድ አገራትም የቫይረሱ ስርጭትም አስጊ ደረጃ ላይ መድረሱ በሚነገርበት በዚህ ወቅትም የሚከበረው የበዓለ ትንሳኤ ከሚያከብሩ አገራት መካከል አንዷ የሆነችው ሊባኖስም ዜጎቿም ለወረርሽኙ እንዳይጠቁ በመስጋትም ከትላንትናው አንስቶም ለቀጣ
ለቀጣይ 3 ቀናትም የሚጸናም ከንቅስቃሴ የሚታቀቡበት ህግ ወይም ሎክዳውንና የሰዓት እላፊ አዋጅም ደንግጋለች። ይህም ለሶስተኛ ጊዜ የታወጀው ሎክዳውን አዋጅም በቀጣይነት በሙስሊም እምነት ዘንዶች በደማቅ የሚከበረው የታላቁ የረመዳን ጾም ሲጠናቀቅም ኢድ አልፈጥር በዓል ሲከበርም በተመሳሳይ መልኩ ተግባራዊ እንደሚሆን የአገሪቱ ባለስልጣናትም ኮዲሁ አስታውቀዋል። በ325 ዓመተ ምህረትም በሰሜናዊ ምዕራብ ግሪክ በመትገኘው ኒቂያ በተባለችው ከተማ የተሰባሰቡ 318 ክርስቲያን ሊቃውንት አባቶችም የክርስትና መርሆች ወይም ዶክትሪን በተመለከተም ከወሰኑት ውሳኔዎች መካከል ክርስቲያኖች በዓለ ትንሣኤን ወይም ፋሲካን ወይም በግሪክኛው ቋንቋ ኢስተርን በዓልን እንዲያከብሩ ውሳኔ አስተላልፈዋል። ይህ ህግም ከትውልድ ወደ ትውልድ ተሸጋግሮም ዛሬ ከኛ ዘመን ላይ ደርሶም በዓሉን በተመለከተም ሁላችንም እንደያቅማችንና እንደየውቀታችን ልናከብረው ይችላል። በኢትዮጵያኖች ዘንድ የሚከበረው የዘንድሮ የፋሲካ በዓል በአገሪቱ ውስጥም ዜጎች በማንነታቸው እንደ ሁለተኛ ዜጋ ተቆጥረው ሲገደሉ፣ ሲሰደዱ፣ ሲዋረዱ የሚገልጹ መረጃዎችም ከመቼውም ጊዜ በሚሰራጩበትም የኢትዮጵያና የልጆቿ የደህንነት ዋስትና አደጋ ላይ በወደቀበት ወቅትም መሆኑ በርካታ ኢትዮጵያኖችና ትውልደ ኢትዮጵያኖችም በአገራቸው ጉዳይ ከመቼውም ጊዜ በከፋ እንዲያስቡ እንዲጨነቁ እንዲጠለጠሉ መገደዳቸው አልቀረም። በተለያዩ አካባቢዎችም የሚታዩና የሚሰማው ያለመረጋጋትና የወጥቶ በሰላም የመግባትም ችግር በርካቶችም ስለ አገራቸው ፈጣሪን እንዲማጸኑ ግድም ብሏቸዋል። ጌታ ኢየሱስ ክርስቶስም አዳምና ሔዋንን ከሞት እስራት ነጻ ሊያወጣቸው ወደ መቃብር በመውረድም በሶስተኛው ቀን በኋላ ሞትን ድል አድርጎ መነሳቱን ለመጀመሪያ ጊዜ የተገለጠላት መግደላዊት ማርያም ክርስቶስ መቃብርንና መገነዝን አሽፍቀንጥሮ ድል አድራጊ መሆኑን ለሐዋርያት ማብሰሯን ተከትሎም የእምነቱ ተከታዮች በሆኑትም እንደ ኢትዮጵያ፣ ግብጽ፣ ኤርትራም፣ ጆርጂያም፣ ቡልጋሪያም፣ ቦስኒያ ሄርዘጎቪናም፣ ቤሎሩስም፣ አልባኒያም፣ ሩሲያም፣ ሶሪያም፣ ሊባኖስ፣ ግሪክ የመሳሰሉት አገራትም የዛሬው በዓለ ትንሣኤን በታላቅ ድምቀትም ያከብሩታል። የጌታ የኢየሱስ ክርስቶስ ትንሣኤው በማስመልከትም ካህናት አባቶችም ክርስቶስ ከሙታን ተነስተዋል ብለው ሲያውጁ፣ ምዕመናኖችም ቀበል በማድረግ አዎ በእውነት ክርስቶስም ከሞት ተነስተዋል በማለትም ሰማያዊና ዘላለማዊ የሆነው የእግዚአብሔር መንግሥት ይሻሉ። በስጋ ሞቶ ለሰው ልጆች ትንሣኤ ያበሰረላቸውን መድኃኒታቸው ጌታቸውና አምላካቸው የሆነው ጌታ ኢየሱስ ክርስቶስን ስለከፈለላቸው ልዩ ፍቅርም ምስጋናም ያደርሳሉ። የጌታችን የኢየሱስ ክርስቶስ በዓለ ትንሣኤን በመናከብርበት በዚህ ታላቅ ክብረ በዓል ላይ በመንገኝበት ዕለትም በዘርፈ ብዙ ችግሮች የተተበተበችው አገራችን ኢትዮጵያንና የዚህ ዓለም ውጣውረድ የበዛባቸው ልጆቿን ሆነም ሌሎችም የሰው ልጆች ሁሉ የምህረትና የሰላም እንደዚሁም የፍቅር ባለቤት የሆነው ጌታ ኢየሱስ ክርስቶስ በትንሣኤው ይጎበኛቸው ዘንድም እየተመኘሁ የምሰናበተው ለሕብር ራዲዮ ጥንቅር ታምሩ ገዳነኝ። ቸርን ሰንበትም መልካም በዓለ ትንሣኤ በድጋሜ ይሁንልን።